የኢትዮጵያ አየር መንገድ እቃ ጫኝ አውሮፕላን በሳይቤሪያ አየር ክልል እንዲበር ፈቃድ አግኝቷል። ሩሲያ የኢትዮጵያ አየር መንገድ እቃ ጫኝ አውሮፕላን በሳይቤሪያ አየር ክልል እንዲበር ፈቃድ መስጠቷን በኢትዮጵያ የሀገሪቱ ኤምባሲ አስታውቋል። የኢትዮጵያና ሩሲያ አየር መንገድ ባለስልጣናት በደረሱት ስምምነት መሰረት የኢትዮጵያ አየር መንገድ የበረራ ፈቃድም አግኝቷል። በመሆኑም የኢትዮጵያ አየር መንገድ እቃ ጫኝ አውሮፕላን የሳይቤሪያ አየር ክልል የሚጠይቀውን መስፈርት በማሟላት የአየር ክልሉን መጠቀም ይችላል ነው የተባለው። መረጃው የኢትዮጵያ አየር መንገድ ነው። 12.2 ሚሊዮን ሊትር የሚጠጋ የምግብ ዘይት ለገበያ ማቅረቡም ተነግሯል። 1.8 ሚሊዮን ተጓዳኝ ምርቶችን አምርቶ ለሀገር ውስጥ ገበያ ማቅረቡን ፌብላ ፈሳሽ የምግብ ዘይት አስታውቋል። በሊትርም እስከ 42 ብር ለአከፋፋዮች እያደረሰም ይገኛል። የፌብላ ኢንዱስትሪ ባለቤት አቶ በላይነ ክንዴ እንዳሉት በአሁኑ ወቅት ወደ 8 ሚሊዮን የሚጠጋው ምርቱን በአከፋፋዮች አማካኝነት ለህዝብ እያደረሰ መሆኑም ተጠቅሷል። ከአከፋፋዮች ቁጥር ማነስ ጋር በተያያዘ ምርቶችን ለተጠቃሚው የማድረስ ችግር ተከስቶ እንደነበር ያመላከቱት አቶ በላይነህ ችግሩን ለመቅረፍ መንግስት በአገር አቀፍ ደረጃ 33 አከፋፋዮችን ወደ ስራ በማስገባቱና ከነዚህም መካከል 7ቱ ለድርጅታቸው የተመደቡ በመሆኑ የስርጭት ችግሩ ሙሉ ለሙሉ ይቀረፋል የሚል እምነት እንዳላቸውም ገልጸዋል። እስካሁን የፋብሪካው የዘይት ምርቶች በአዲስ አበባ ከተማ እንዲሁም በኦሮሚያ፣ በደቡብ፣ በአማራ፣ በቤንሻንጉል ጉምዝና በጋምቤላ ክልሎች እየተሰራጩ መሆኑም ተገልጿል። ለአካባቢዎቹ የተመደቡ አከፋፋዮች ምርት እየወሰዱ መሆናቸውንም ተነግሯል። በሚቀጥሉት 20 ቀናት ውስጥ ደግሞ ቀሪዎቹ አከፋፋዮች ወደ ስራ ሲገቡ ህብረተሰቡ በበቂ ሁኔታ ምርቱን ሊያገኝ ይችላል ተብሏል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በመጋቢት ወር ለውጭ ገበያ ከቀረበ የቡና ምርት 107 ሚሊዮን ዶላር በላይ ገቢ ተገኝቷል። በመጋቢት ወር ለውጭ ገበያ ከቀረበ የቡና ምርት ከ107 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ገቢው በወሩ ወደ ተለያዩ ሀገራት ከተላከው 27200 ቶን ቡና መሆኑም ታውቋል። በዚህም የተገኘው የውጭ ምንዛሬ ኢትዮጵያ እስካሁን ድረስ በአንድ ወር ውስጥ ቡናን ልካ አግኝታ የማታውቀው ነው ተብሏል። ይህም በዋነኝነት ላኪዎች ቡናን በቀጥታ ትስስር ከአቅራቢዎችና ከአርሶ አደሮች እንዲገዙ የማድረግ ስርዓት ተዘርግቶ የእሴት ሰንሰለቱ እንዲያጥር በመደረጉ መሆኑን ከኢትዮጵያ ቡናና ሻይ ባለስልጣን ያገኘነው መረጃ ያመላክታል። ባለስልጣኑ በቅርቡ የቡና ግብይቱን የሚያሳልጡ የተለያዩ አሰራር ስርዓቶች መዘርጋቱንና ተግባራዊ ማድረግ መጀመሩም የሚታወስ ነው። ይህም በዋነኝነት ላኪዎች ቡናን በቀጥታ ትስስር ከአቅራቢዎችና ከአርሶ አደሮች እንዲገዙ የማድረግ ስርዓት ተዘርግቶ የእሴት ሰንሰለቱ እንዲያጥር በመደረጉ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን ያገኘነው መረጃ ያመላክታል። ባለስልጣኑ በቅርቡ የቡና ግብይቱ የሚያሳልጡ የተለያዩ አሰራር ስርዓቶች መዘርጋቱንና ተግባራዊ ማድረግ መጀመሩም የሚታወስ ነው። ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ የኬንያ ባለስልጣናት የላሙ ወደብ በመጪው ሰኔ ስራ ይጀምራል ብለዋል። የሀገሪቱ ወደብ ላይ የሚሰሩ ባለስልጣናት እንዳሉት ከሆነ በቻይናውያን እየተገነባ የሚገኘው የላሙ ወደብ በመጪው ሰኔ ስራ ይጀምራል ያሉ ሲሆን ወደቡ ከመላው ዓለም ወደ ምስራቅ አፍሪካ የሚመጡ የነዳጅ ዘይት ጭነቶችንና ኮንቴነሮችን በበቂ ሁኔታ የማስተናገድ አቅም ይኖረዋል ተብሏል። ግንባታው ሊጠናቀቅ የወራት እድሜ ቀርቶታል የተባለለት የላሙ ወደብ ከኬንያ በተጨማሪ ሀገራችን ኢትዮጵያን ጨምሮ ለጎረቤት ሀገራት አማራጭ የወደብ አገልግሎት ማግኛ እንደሚሆናቸውም ታውቋል። የኬንያ መንግስት ለወደቡ ልዩ ትኩረት በመስጠት ዋና ተግባሩ አድርጎ እየሰራበት ሲሆን የምስራቅና የምዕራብ አፍሪካ ሀገራትን በመንገድ ለማስተሳሰር የሚደረገውን ጥረት ያግዛልም ተብሏል። የዚህ ወደብ መጠናቀቅ ለሞምባሳ ተጨማሪ አቅም እንደሚፈጥርም መነገሩን ዥንዋ ዘግቧል። የነዳጅ ዘይት ማስተላለፊያ መስመር ለመዘርጋት የሚያስችል ስምምነት ተፈራርመዋል። ዩጋንዳና ታንዛኒያ ከፈረንሳዩ ቶታልና ከቻይናው ሲኖክ ኩባንያ ጋር በጥምረት በ3.5 ቢሊዮን ዶላር የድፍድፍ ዘይት ማስተላለፊያ መስመር ለመዘርጋት የሚያስችል ስምምነት ተፈራርመዋል። ስምምነቱ የምስራቅ አፍሪካ ሀገራትን ከዓለም አቀፉ ገበያ የሚያገናኝና ከምዕራብ ዩጋንዳ በታንዛኒያ የህንድ ውቅያኖስ ወደቦች የሚደርስ 1445 ኪሎ ሜትር
የሚረዝም ነው። የታንዛኒያ ፕሬዝዳንት ሳሚያ ሱሉሁ ሐሰን በመጀመሪያ የውጭ አገር ጉዟቸው ኡጋንዳና ታንዛኒያ የኡጋንዳን የነዳጅና ጋዝ ኢንዱስትሪን ለማሳደግ የታሰቡ 3 ቁልፍ ስምምነቶችንም ተፈራርመዋል። ስምምነቱ በ3 አበይት ነገሮች ላይ የተደረገ ሲሆን ነዳጅ ዘይት ማስተላለፊያ መስመሩን በተመለከተ ባለአክሲዮኖችን ማለትም መንግስት፣ የፈረንሳዩ ቶታልና የቻይናውን ሲኖክና በትራንስፖርት እንዲሁም በታክስ በተመለከተ የተደረገው ስምምነት ሲሆን የድፍድፍ ነዳጅ ዘይት መስመር ዝርጋታ የስምምነቱ አንዱ እርምጃም መሆኑን ተነግሯል። ይህ ይዘረጋል የተባለው የድፍድፍ ነዳጅ ዘይት ማስተላለፊያ መስመር በምዕራብ ዩጋንዳ በኩል ወደ ዓለም አቀፉ ገበያ ለመድረስ የሚደረገውን እንቅስቃሴ ያግዛል የተባለ ሲሆን ስምምነቱ ከነዚህ ኩባንያዎች ጋር መፈራረም ያስፈለገው የእንግሊዙ ቱሎ ባሳለፍነው ዓመት ከሀገሪቱ መውጣቱን ተከትሎ እንደሆነም ታውቋል። የነዳጅ ዘይት ማስተላለፊያ መስመሩ ግንባታ ተጠናቆ ስራ ሲጀምር ለ10,000 ሰዎች የስራ እድል የሚፈጥር ሲሆን በአካባቢው ላሉ የማህበረሰብ አካላት ማህበራዊና ምጣኔ ሀብታዊ ጥቅሞችን እንደሚያስገኝም ተስፋ ተደርጓል። የባህር በር የሌላቸው የምስራቅ አፍሪካ ሀገራት የተፈጥሮ የነዳጅ ሀብታቸውን ለዓለም አቀፉ ገበያ ለማቅረብ የማስተላለፊያ መስመር ዝርጋታ ማድረግ እንደሚያስፈልጋቸውም ተጠቁሟል። ዩጋንዳ ከዲሞክራቲክ ሪፐብሊክ ኮንጎ ጋር በሚያዋስናት ድንበር ገደማ 6 ቢሊዮን በርሜል የሚገመት የነዳጅ ዘይት ሀብት እንዳላት የሲጂቲኤን ዘገባ ያመለክታል። ወደ መጨረሻው ከውጭ ወዳገኘ ነው የቢዝነስ መረጃችን ስናልፍ ትዊተርን እናገኛለን። ትዊተር በአፍሪካ የመጀመሪያ የሆነውን መስሪያ ቤቱን ሊከፍት ነው። የዓለማችን ትልቁ ማህበራዊ ሚዲያ ትዊተር በአህጉሪቱ የመጀመሪያ የሆነውን ቅርንጫፉን በጋና ሊከፍት መሆኑን አስታውቋል። ድርጅቱ ይፋ ባደረገው መግለጫው እንዳለው በዓለም ላይ ፈጣን እድገት በሚያሳዩ ግብይቶች ላይ የመሳተፍ ፍላጎት እንዳለውም ገልጿል። መረጃዎች እንደሚያሳዩት በአፍሪካ በሞባይል ብሮድባንድ ኢንተርኔት መስፋፋት ምክንያት የአህጉሪቱ የኢንተርኔት አገልግሎት ተደራሽነት ከጊዜ ወደ ጊዜ እድገት ቢያስመዘግብም ከአጠቃላይ የህዝብ ቁጥር አኳያ 39% ብቻ ነው። ይህም 59% ከደረሰው የዓለም ህዝብ የኢንተርኔት ተጠቃሚ ቁጥር ሲነጻጸር ዝቅተኛ ያደርገዋል። የትዊተር ትልቁ ተወዳዳሪ የማህበራዊ ድረገጽ ፌስቡክ በ2015 በደቡብ አፍሪካ ጆሃንስበርግ የመጀመሪያ ቅርንጫፉን የከፈተ ሲሆን በአፍሪካ ሁለተኛ የሆነውን ቅርንጫፉንም በ 2021 በሌጎስ ለመክፈት ዝግጅት ላይ ይገኛል። በአፍሪካ ኢንተርኔት ከሚጠቀሙ ውስጥ 59% የሚሆኑት የፌስቡክ አካውንት ሲኖራቸው ትዊተር ያላቸው ደግሞ 11.75% ብቻ ናቸው። የጋናው ፕሬዝዳንት ናና አኩፎ አዶ በበኩላቸው ትዊተር በጋና ቅርንጫፉን ለመክፈት በመወሰኑ በጋናና በካምፓኒው መካከል መልካም ትስስር እንደሚፈጥር ገልጸው ለጋና የቴክኖሎጂ ዘርፍ እድገት ትልቅ ሚናም ይኖረዋል ብለዋል።
የዛሬ ኢትዮ ቢዝነስ ፕሮግራማችን በጾም ወቅት የቆዳና ሌጦ አቅርቦትን በተመለከተ ፌብላ ኢንዱስትሪ 12.2 ሚሊዮን ሊትር የሚጠጋ የምግብ ዘይት ለገበያ ማቅረቡን የኢትዮጵያ አየር መንገድ ቃጫኝ አውሮፕላን በሳይቤሪያ አየር ክልል እንዲበር ፈቃድ ማግኘቱን በመጋቢት ወር ለውጭ ገበያ ከቀረበ የቡና ምርት ከ107 ሚሊዮን ዶላር በላይ ገቢ ስለመገኘቱ ከውጭ ደግሞ የኬንያ የላሙ ወደብ በመጪው ሰኔ ስራ ይጀምራል ስለመባሉ ዩጋንዳና ታንዛኒያ የነዳጅ ዘይት ማስተላለፊያ መስመር ለመዘርጋት የሚያስችል ስምምነት መፈራረማቸውን እንዲሁም ከውጭና ከሀገር ውስጥ ያገኘናቸውን ሌሎች የቢዝነስ መረጃዎችን ያካተትንበት ኢትዮ ቢዝነስ የተከታተላችሁትን ይመስል ነበር። አብራችሁ ቆይታ ያደረግኩት ሰብለወንጌል ይልቃል ነኝ። ሳምንት በሌላ ሀሳብ በሌላ ርዕስ እንገናኛለን። መልካም ሳምንት።